ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ቀለል ያለ መኮረኒ ባትክልት አሰራር ይዤላችሁ ቀርበያለሁ። ለቻናል አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደወሉን ምልክት አብራችሁ ተጫኑት። አመሰግናለሁ። መኮረኒ ባትክልቱን ለመስራት የተጠቀምኩት መኮረኒ፣ ሽንኩርት፣ አንድ የሻይ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ ብሮኮሊ፣ ትልልቁ የማያቃጥለው ቃሪያ፣ አንድ የቆርቆሮ ቲማቲም፣ በቆርቆሮ ቲማቲም ፋንታ ፍረሹን መጠቀም እንችላለን፣ ሁለት የሾርባ ማንኪያ መያህል ዘይት፣ አንድ የሻይ ማንኪያ ጨው፣ ቅመሞቹን እንጠቀማለን። ቅመሞቹን እናንተ ምረጣችሁትን ማስገባት ትችላላችሁ። መኮረኒው ባትክልት ነው የተሰራው። በቆስጣ፣ በካሮትና በቲማቲም የተሰራ መኮረኒ ነው። መኮረኒውን ቀቅያ በስለዋለሁ። በድስት ውስጥ ውሃ አድርጌ ጥጃለሁ። ጨውና ትንሽ ዘይት አድርግና ውሃውን አፈለዋለሁ። ውሃው መፍላስ ሲጀምር መኮረኒውን አስገባና እቀቀለዋለሁ። ሽንኩርቱን በቁመቱ ከትፌ አዘጋጅቻለሁ። ቃሪያውንና ብሮኮሊውን በዚህ መልኩ ከትፌ አዘጋጅቻለሁ። እንድስት ውስጥ ከትፍ ያዘጋጀሁትን ሽንኩርት አድርጌያለሁ። በራስ ውሃ በስለዋለሁ። ሽንኩርቱ እንደዚህ የበሰለልን ይያለ አንድ የሻይ ማንኪያ አብሮ ከተፈጨው ነጭ ሽንኩርትና ዝንጅብል አስገባና አብሬ አቁላላቸዋለሁ። ሁለት የሾርባ ማንኪያ የሚያህል ዘይት አስገባና አብሬ አቁላላቸዋለሁ። ሽንኩርቱን በዘይቱ ጥብስ አድርጌ አቁላልቻለሁ። ያዘጋጀሁትን ቲማቲም አስገባና ደግሞ አብሬ አቁላላቻለሁ። በቆርቆሮ ቲማቲም ፋንታ ፍረሹን ቲማቲም ፈጭተን ወይም ከትፈን አስገብተን መስራት እንችላለን። መኮረኒው በስሏል። ጨውና ቅመሞቹን አስቀባለሁ።
ቲማቲሙን ከሽንኩርትና ዘይቱ ጋር በደንብ አቁላልቻለሁ። ከተፈ ያዘጋጀኋቸው አትክልቶቹን አስገባና እያቁላለሁ አበስላቸዋለሁ። አቁላልቼና አብስዬ ጨርሻለሁ። ቀቅ ያዘጋጀሁት መኮረኒ አስገባና አቀላቅላቸዋለሁ። አማኮራኒው ምርጥ ሆኖ በስሎ ተዘጋጅቷል። ከለሩ ራሱ ልዩ ነው። ቀለል ያለ አሰራርና ጤናማ ነው። ሰርታችሁ ሞክሩት። ትምርጥ ነው። አሰራሩን ኮደዳችሁልኝ ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደናውኑ